በላይ ዘለቀ ከሰባት ገብረ እግዚአብሔር የበላይ ዘለቀ አባት የልጅ ኢያሱ አንጋች ነበሩ። ልጅ ኢያሱ ሲገለበጡ ዘለቀ ላቀው ወደ ሚስታቸው አገር ወደ ጫቀታ ሄደው ልጆቻቸውን ይዘው ወደ አገራቸው ወደ ለምጨን ቢቸና ወረዳ ተሻገሩ። ቢቸና ጎጃም ውስጥ ጫቀታ ወሎ ውስጥ ካባይ ወንዝ ማዶ ለማዶ ናቸው። ይገበያያሉ ይጋባሉ። በ1916 ዓ ም በላይ ዘለቀ የ14 ዓመት ልጅ ሳለ ፊታውራሪ እምቢያለ የተባለ የራስ ኃይሉ ሌባ አዳኝ ወይንም ጸጥታ አስከባሪ ዘለቀ ላቀው ከበባቸው። ዘለቀ ላቀው እጄን አልሰጥም ስላሉ ተኩስ ተከፈተ። ዘለቀ ላቀውና አብረዋቸው የነበረ ዓለሙ መርሻ የተባሉ ወንድማቸው ከአስር ሰው በላይ ገድለው ብዙ ሰው አቆሰሉ። እኛ ልጆች ተኩስ ካባራ በኋላ ተየጫካው ስንመለስ ሁለቱም ሞተዋል። የዘለቀ ላቀው ሬሳ እቤቱ በራፍ ላይ ተሰቅሏል አሉ ፊታውራሪ ተሻለ ዓለሙ። እንግዲህ በላይ ዘለቀና ተሻለ ዓለሙ እኩል አባቶቻቸውን አጡ። አብረው የሐዘን ጽዋ ቀመሱ። እኩል በቀልን እያሰላሰሉ አደጉ። በኋላም አብረው ጠላትን ተዋጉ። ዘለቀ ላቀው ሲሞቱ ልጆቻቸው ወደ እናታቸው አገር ወደ ጫቀታ ተመለሱ። በላይ ዘለቀ የአባቱን ደም ለመመለስ ተኩስ እየተማረ አደገ። አደገና የአባቱን ናስ ማሰር ባለ ነሐስ ማሰሪያ ውጅግራ ጠመንጃ ይዞ ወደ አባቱ አገር ወደ ለምጨን ቢቸና ተሻገረ። አባቶቻቸው የተገደሉባቸው ጎረምሶች ዳኝነት እንዳይሹ ዳኛው ራስ ኃይሉ ሆኑባቸው። የቀራቸው ምርጫ በቀል ነው። መሳሪያ እየገዙ እየተዘጋጁ ለምጨን ቀንጦ ማርያም እያረሱ ቀን ይጠብቁ ጀመር። እንዲህ ሲል ጥልያን መጣ። በሚያዝያ 28 ቀን 1928 ዓ.ም ለቀኝ አዝማች መሸሻ ጥልያን መሳሪያ በአየር አወረደላቸው። ለጣሊያን ገቡ። ካለው ሰበካ ያዙ። በረንታ ወረዳ ቢቸና አውራጃ ደረሱ። የዱሃ ከተማ ሰፍረው ሕዝቡን መሳሪያ እየነጠቁ ጥልያንን እንዳይዋጋ ጥልያን ደግ መንግሥት ነውና እንገዛለን እያሉ ይሰብካሉ እንዲሾማቸው። ልጅ በላይ ዘለቀ ግን እዋጋለሁ እንዋጋ እያለ እኛን ወንድሞቹን አነሳሳን አሉ ፊታውራሪ ተሻለ ዓለሙ። ቀሰቀሰን። ከሰላሳ እስከ ሃምሳ የምንደርስ የአንድ አያት ልጆች፣ የገልገል ቂልጡ ልጆች ታጥቀን ተነሳን። ከቀኝ አዝማች በላይ መሸሻ ሰዎች መሣሪያ እየነጠቅን በረሃ ገባን። ጦር ሲያሳድደን ስንሸሽ፣ ቤት ሲያቃጥልብን ከኋላው ወይንም ከጎኑ በድንገት እየመታ ነው መሣሪያ ነጥቀን ስናመልጥ፣ እንዲህ ስንል አንድ ቀን የማናልፈው ጉዳይ መጣ። ግንባር መግጠም ግድ ሆነ። ጠላት መሸሻ አሳጣና የዛሬን ጦር ማን ይምራው አለ ልጅ በላይ። አንተን መርጠናል እስከ መጨረሻው አሉ። ሁላችሁም ወንድማማቾች ናችሁ አልኳቸው። ፊታውራሪ ተሻለን በላይ ዘለቀን እርሶ እንኳን በአራት ዓመት እበልጠዋለሁ ብለዋል። እንግዲያው በምኑ ነው አለቃችሁ እንዲሆን የመረጣችሁት? እንዴ በደግነቱ፣ በጀግንነቱ፣ ጠባይ መልካም በመሆኑ እኔ ይቅርብኝ ብሎ ለሌላ ስለሚያዘን። ያን ጊዜ በ1928 ዓ ም ልጅ በላይ ሦስት ወልደዋል። ልጅ ተሻለ ግን ገና በታሳስ ነው ያገቡት። ወይዘሮ ድንቅነሽ ኃይሉ የራስ ኃይሉ ልጅ ጥልያን ሾመዋቸው የለምጨን ጉልት ገዢ ሆነው ሄዱ። ሕዝቡን መሣሪያ አግባብለው አሰባሰቡ። በላይ ዘለቀና ወንድሞቹ በድንገት ገብተው መሣሪያዎቹን ነጥቀው ሴትዮዋን ሳይጎዱ ሳያጎሳቁሉ ወደ መጡበት መልሰው ላኳቸው። የነጠቋቸውን መሣሪያ 35 ያህል ጠመንጃ ዋሻ ደበቁት። ለራሳቸው በቂ መሣሪያ ይዘዋል። ከዚህ በኋላ ደብረ ማርቆስን ጥልያን እየያዘ በላይ ዘለቀን ያሳድነው ጀመር። ከ1928 ዓ ም ሚያዝያ እስከ ግንቦት 29 ቀን ድረስ ሁኔታው ተመሳሳይና ተደጋጋሚ ነበር። ጦር ይመጣል፣ ያስሳል፣ እነ በላይ ዘለቀ ይሸሻሉ። በኋላ ቀስ ብለው መጥተው ጥቂቱን ገድለው መሣሪያ ነጥቀው እልም መሣሪያ በየዋሻው ያከማቻሉ። እንደዚህ ብዙ አሰሳ ተሞከረ። በአንዱ አሰሳ የበላይ ዘለቀ ቤትና የለምጨን ቤቶች በሙሉ ተቃጠሉ። ከብቱም ተዘረፈ። ጠላት ለምጨንን ሦስት ጊዜ ነው ያቃጠለው። ገባ ገባ አድርገውት
እስከ ታሳስ 29 ቀን ድረስ አሰሳው የሚከደው በባንዳ ነበር። በታሳስ 8 ቀን 1929 ግብጣን ደበቡ የተባለ ጣሊያን ቢቸና ገባ ቢሉን ከዲማ ገስግሰን ቢቸና አደጋ ልንጥል ስንል ካህናት ጽላት ይዘው ስዕል መስቀል ይዘው አገሩንና ታቦቱን ያቃጥሉብናል፣ አትውጉት፣ እሱንኛ ተመለስ እንለዋለን ብለው መለሱን። ግብጣን ደበቡም በላይ ዘለቀ መጣበ ቢሉት ወደ ማርቆስ ተመለሰ። በየካቲት 29 ጣሊያን አገሩን አስነስቶ ወረረን። ከያውራጃው ግብጣን ደበቡ አስከተተ። ጦር ሲመጣባቸው እነ በላይ ዘለቀ ሸሹ። አጥተዋቸው ሲመለሱ እያደፈጠ በጎን አደጋ እየጣሉ ብዙ መሳሪያ ነጠቁት። የግንቦት እርገት ዕለት በ29 ነበር የዋለ። ጣሊያን ራሱ መጣ። የበላይ ዘለቀን ዘመዶች ከለምንጭን እየደበደቡ ወደ አርበኞቹ እንዲመሯቸው አስገድዷቸው ጦሩ ሲመጣ አሳለፍ ነው። ከጎን አደጋ ጣልንበት። በላይ ዘለቀ አንዱን ትሊንቲ ገድለው ኮሮኔሉን አቆሰለው። ብዙ ባንዳዎች ሞቱ። ታስሮ እየደበደበ ሲመራ የነበረው አዛዥ ቢያዝን ዱብዳ የተባለው የበላይ ዘለቀ ዘመድም ቆሰለ። በሰኔ 29 1929 ጠላት በቅንቧት፣ በደጀን፣ በገበያ፣ በሽምበል፣ በበረንታ የነበረውን ደንበኛ በሙሉ አከተተው። ደንበኛ የሚባለው የመንግሥት የደንብ ብረት የያዘ ነፍጠኛ ነው። ቀኝ አዝማች ስማ ነግሮ አዝማች ሆኖ ይህን ሁሉ አስከትቶ አባይ ወረደና አባራ ጆርጅስ ሰፈረ። ሐሳቡ እነ በላይ ዘለቀ ወደ ጫቀታ እንዳይሻገሩ በርበሩን ለመዝጋት ነበር። እንውጋው አለ በላይ ዘለቀ። ጦሩ በጣም ብዙ ነው፣ አንችለውም አሉት ሌሎቹ። ግድ የለም፣ ጦሩ በየመንደሩ ይመራል፣ አዝማቹ ላይ አደጋ እንጣለበት። እነ በላይ ዘለቀ ቀኝ አዝማች ለማነገው ያደረበትን በሌሊት ከበቡት። ሲነጋ ለማነገውን ከነ ወንድሞቹ ደመሰሱት። ጦሩ በሙሉ እጁን ሰጠ። መሣሪያውንና በቅሎን ሁሉ አስረከበ። ድል አድራጊዎቹ መሣሪያውን ዋሻ ውስጥ ደበቁት። በቅሎቹን ወደ ጫቀታ ልከው በጥይት ለወጧቸው። ይሄ የሆነው ሰኔ 10 ነበር። ሰኔ 12 በአውሮፕላን ይደበድቡን ጀመር። በረንታ ጎይ ጆርጅስ ላይ 12 ሰው ሞተብን። እኛም ተመልሰን ወደ በረሃችን ሸሸን። ፊታውራሪ ለማ ሞገስ የጣሊያን የጦር እንደራሴ ሆኖ ከማርቆስ ተልኮ መጥቶ ዲማ አጠገብ ገድ ወንዝ ዋሻ ውስጥ እንዳለ ከበባቸው። ወጥተው ገጠሙ፣ ድል ነሱት። ብዙ ሰው ሞተበት፣ እሱ ግን አመለጠ። በላይ ዘለቀ 60 ያህል ምንሽርና አልቤን ማረከ። ምንሽርና አልቤን ሲያገኙ የመጀመሪያ ጊዜያቸው ነበር። እስካሁን ግን ሲዋጉ በናስ ማስር፣ በውጅግራ፣ በለበን ብቻ ነበር። ድፍን ሐምሌን ተከበብን። ለምንጨን አንድ ዋሻ ገብተን ተደበቅን። እኛን ሲያጣን ጊዜ የጎይ ጆርጅስና የአካባቢውን ሕዝብ ጎይ ላይ ሰብስቦ በላይ ዘለቀን ካላመጣችሁ ብሎ በመትረየስ ፈጃቸው። በላይ ዘለቀ የተኩሱ ዕለት ሞቶ ተቀብሯል ተብሎ ለጥልያኖች ተነገራቸው። ሰው ሰደው መቃብሩን ቢያስመረምሩት ሴት ሆና ተገኘች። አንዱ አሳባቂ በላይ ዘለቀ ወደ እነብሰ አውራጃ ነው የሄደው ብሎ ለጥልያኖች ጠቆማቸው። የጥልያን ጦር ወደ እነብሴ ዘመተ። የእነብሴና የጎንቻ ሕዝብ ገጠመውና ጨረሰው። አንድ ጥልያን ብቻ አመለጠ። ማርቡ ሲያጉረ መሪንም መትረየ ሲያጎራ በዛንቲ ተጠምሮ እንደቡ ሲፈላ በላይ ዘለቀና አገሬው እስከ ነሐሴ 1929 ድረስ የበላይ ዘለቀ ተከታዮች ከ30 እስከ 50 የሚደርሱ ወንድሞቹ ብቻ ነበሩ። ነሐሴ ጆርጅስ በላይ ዘለቀ በረንታ ላይ አዋጅ አስነገረ። እኛን ምሰሉ፣ እርዱን፣ አለዚያ ግን ይህ የጦር ሜዳ ነውና እንዳትጎዱ ሂዱ፣ ልቀቁ። እናርጅናው ጋ የደብረ ወርቅ ወረዳ በረንታና ሸበል ጉበያ ደጀና ጠገብ እነማይ ቢቸና አውራጃ ይሄ ሁሉ አመነ፣ ተባበረን። ከህዳር ማርያም 1930 እስከ መጋቢት ውድማትን፣ አዋባልን፣ ቅንብዋትን፣ ሊበንን፣ ባስን፣ እነድድድን፣ ደጀን፣ እነዚህን ያዝን። በየካቲት ትሊንቲ ከጫቀታ ዘመተብን አባይ ደረሰ፣ አገድ ነው። ብዙ ውጊያ ተደረገ። 80 ብረት ከነሰው ማረክን።
መለስነው። ወደ ደጀን ተመለስን። ከሸዋ ሲዘምትብን አባይ ላይ አግድነው። ወር ከ15 ቀን ተዋጋነው። 3 መኪናዎች ሰበርን። ውስጣቸው የነበሩ ጥልያኖች ሞቱ። ጥልያን ኃይሉን አጠናክሮ በደጀን በኩል ከሸዋ መጣብን። 12 በጦለኔ በጀነራል ማሊን አዝማችነት መጣ። መጋቢት 19 ቀን 1930 ውጊያው ማለዳ የጀመረ 11 ተኩል አበቃ። መትረየስና መድፍ ከታች፣ ፈረሰኛ በሻምላ በጎራዴ ተጨምሮበት ከላይ አሮብላ። ወንድሞቻችን አለቁ። የጦር አዝማች የነበረው የበላይ ዘለቀ ወንድም ደጃዝማች ታደለ ላወቅ ወደቀ። ተሰማ ላቀው ቆስሎ አመለጠ። 30 ያህል አለቅን። የተቀረነው ጨለማ አገላገለን። ጠላት ጾን ማርቆስ ገባ። እኛ ወደ በረሃችን ገባን። ሚያዝያ 4 ቀን 1930 በበረሃችን አፋፍ ላይ እንደ ሰፈርን ጠላት በአራት ረድፍ ቢቸና ገባ። ሚያዝያ 6 ጦሩን በአራት ማዕዘን አቀነባብሮ በረሃችንን በሙሉ ከበበው። በመካከሉ ደግሞ በግንባር እልፍ አላፍ ጦር ይዞ ተሰለፈ። ባለው ኃይላችን ገጠም ነው። ሊያፍነን ሞከረ። በብዛቱ የቆላ ጫካ ነው። እሳት ለቀቀበት። ይገርማል እኮ የቀን ነገር። ንፋሱ እሳቱን እያንቦገቦገ ወደ እነሱ ወሰደው። ብዙዎቹን እሳት በላቸው። ብዙዎቹ አመለጡ። የበላይ ዘለቀ ሚስት ወይዘሮ ሸኪምቱ አለማየሁ በመትረየስ ሞቱ። አንድ ወንድ ለብሰው ነበር። ልጅ የሻሸ ወርቅ በላይ ተማረከች። የእናትየዋ እናትም ተማረከች። ከዚህ በኋላ አባይን ተሻግረን ጫቀታ ገባን። ያጌ ከተማ ግዛው ሰብስቤ የተባለው የጥልያን እንደራሴ ገድለን አገሩን አቃጥለን የጎበዝ አለቃ ሾመን ፊታውራሪና ቀኝ አዝማች እያሱ ልጅ በላይ ሾመው ተመልሰን ወደ ለምጭም በረሃ ገባን። የታገተን እንጃ የማስመልሰው